በሀገረ ካናዳ አንዲት ትንሽ ገጠር መንደር አንዲት ወጣት ሴት በሕክምና ዶክተር የተደፈርኩ ማለቷን ተከትሎ የመገናኛ ብዙሃን ትኩረት ስባለች። የዲኤንኤ ምርመራ ተደርጓል። ዶክተሩ የቀረበበት ክስ የሐሰት መሆኑን ማረጋገጥ ቢቻልም ወጣቷ ግን የዲኤንኤ ምርመራ ውጤቱ የተሳሳተ ነው ስትል ተከራከረች። በርግጥ ወጣቷ የተረዳችውና ታዋቂ ሕክምና ባለሙያዎች ያላወቁት ምስጢር ምንድን ነው? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩ። የካናዳዋ ኪፕሊንግ አነስተኛ ሀዝብ የሚኖርባት ትንሽ ገጠር ከተማ ናት። ከነዋሪዎቿ ይልቅ የእንስሳቱ ቁጥር በሚበልጥባት በዚህ ከተማ ነዋሪው እርስ በርሱ ይተዋወቃል። ወንጀል ብዙም የተለመደ አይደለም። እንደ ጎርጎሪያኖ የቀን አቆጣጠር 1992 በአንድ ምሽት በአንድ ነዳጅ ማደያ የምትሰራው ካንዲ ፍቅረኛዋ ስራ ቦታዋ ድረስ በመሄድ አበሳጭቷታል። የሱም ፊት ላለማየት መኪናዋን አስነስታ ጓደኛዋ ወደምትሰራበት ሆስፒታል አቀናች። በምሽቱ ጓደኛዋ ስራ ቦታ አልነበረችም። እሷ በጣም ተናዳለች። የሚያረጋጋ መድኃኒት ትፈልጋለች። በምሽቱ ተረኛ ከነበሩ ዶክተሮች መካከል ዶክተር ጆን ሽኒበርገር አንዱ ነው። የሚያረጋጋ ክኒን ነገር ስጠኝ ስትለው በደንብ የሚያረጋጋ ሽሂ ነው ይልና መርፌ ይወጋታል። ካንዲ ወዲያውኑ ሰውነቷን መቆጣጠር እንደተሳናት ትናገራለች። በጅታ ውስጥ ገባች። ሁሉም ነገር ህልም ነበር የመሰለኝ ትላለች። እሷ ብዙም እርግጠኛ ባትሆንም በዶክተሩ የተደፈረችሃል ይሰማታል። ከደቂቃዎች በኋላ ራሷን መቆጣጠር ስትጀምር ፓንቷን አውልቃ በላስቲክ ውስጥ ያዘችው። ካንዲ ከሆስፒታል ወጥታ ወደ ቤቷ ለመሄድ ብትሞክርም እግሯ እርስ በርሱ የተጋጨባት ተቸገረች። ነርሶች ሆስፒታል ውስጥ እንድታድር መከሯት። በቀጣዩ ቀን ቢሮው ድረስ በመሄድ ትናንት ማታ ምን አይነት መድኃኒት ነው የሰጠኸኝ ስትል ዶክተሩን አፋጠጠችው። ምን ነው አስፈሪ ህልሞችን ቅዠት ነገር አስቸግረሽ እንዴ ሲል ጥያቄዋን በጥያቄ መለሰላት። ካንዲ ዶክተሩ እንደ ደፍራት እርግጠኛ ሆነች። ምክንያቱም ትላለች እሷ እሱ ነገሮችን ለመሸፋፈን እየሞከረ ነው ስትል። ካንዲ ሁኔታውን ለቤተሰቦቿ ካስረዳች በኋላ ሁለት ሰዓታት ወደሚርቀው የሬጂና ከተማ ቅንታ ያስገድዶ መድፈርን ጉዳይ ብቻ ወደሚመረምረው ክሊኒክ ጎራለች። ፓንቷ፣ ሱሪዋና የመራቢያ አካሏ ላይ የወንድ የዘር ፈሳሽ ተገኘም። ደሟ ውስጥ ደግሞ ከቀዶ ጥገና በፊት በተለምዶ ማደንዘጃ እየተባለ የሚወጋው ቨርሲድ የተባለው መድኃኒት ተገኝቷል። ይህንን ተከትሎ ካንዲ ዶክተር ጆን ላይ ያስገድዶ መድፈር ክስ አቀረበች። በስነ ምግባሩ በሚታወቀው ዶክተር ላይ ክስ የመሰረተችው ስሙን ለማጥፋት እንጂ እሱ ይህን አያደርግም ሲሉ የአካባቢው ማህበረሰብ ለዶክተሩ ወግኖ ተከራከረም። ትዳር ስለሌላት ዶክተሩን የራሷ ለማድረግ አሊያም የገንዘብ ካሳ እንዲሰጣት ፈልጋ እንጂ እውነት ተደፍራ አይደለም የሚለው ድምፅ እየበረታ ሄደም። ውዝግቡን ለማስቆም ዶክተር ጆን ሽኒበርገር ለዲኤንኤ ምርመራ የሚውል የደም ናሙና ለመስጠት ተስማምቶ ደሙን ሰጠም። የዶክተሩ ዲኤንኤ ግን በካንዲ ላይ ከተገኘው የወንድ የዘር ፈሳሽ ጋር በፍጹም አይመሳሰልም። የምርመራ ውጤቱን የሰማችው ካንዲ ይህን አምና መቀበል አልቻለችም። ብዙዎች እኛ እኮ መጀመሪያም ብለን ነበር ዶክተሩ እንዲህ አይነት ጋጠወጥነት ሲያልፍም አይነካውም ሲሉ፣ ካንዲ ግን ምርመራው ላይ የተፈጠረ አንዳች ስህተት ይኖራል እንጂ በዶክተሩ ተደፍሬያለሁ ስትል የፍትህ ተቋማትን ደጅ ጠናች። ፖሊስ በተገኘበት ዶክተሩ የደም ናሙናውን ለመስጠት በመስማማቱ ከክንዱ ደም ሲወሰድ ፖሊስ ቆሞ ተመለከተው። በከፍተኛ ጥንቃቄ ደም ናሙናው የፖሊስ ላብራቶሪ እንዲደርስ ተደረገ። ነገር ግን አሁንም የዶክተሩ ዲኤንኤ ካንዲ ላይ ከተገኘው የወንድ ዘር ፈሳሽ ጋር አልተመሳሰለም። ካንዲ የሚያረጋጋ መድኃኒት ስትጠይቀኝ በምሽቱ የወጋኋት ቨርሲድ የተባለው መድኃኒት ቅዠት ይፈጥራልና እሷ አሁንም ድረስ እየቃጀች ነው ሲል ዶክተር ጆን ምላሽ ቢሰጥም በመራቢያ አካሏና በፓንቷ ላይ የተገኘው የወንድ የዘር ፈሳሽ ከየት መጣ ለሚለው ጥያቄ ግን መልስ ሊገኝ አልቻለም። ካንዲ ደግሞ ከጓደኛዋ ጋር ወሲብ ከፈጸመች ሳምንታት ተቆጥረዋል። ፖሊስ ከዚህ በላይ ሊሄድ አልችልም፣ ከአንድም ሁለቴ የዲኤንኤ ምርመራ አድርጌያለሁ ሲል ፋይሉን ዘጋ።
እሷ ግን ተስፋ አልቆረጠችም። የግል መርማሪ ቀጥራ የዶክተሩን መኪና በተመሳሳይ ቁልፍ እንዲከፍት አስደረጋ ከንፈሩን የሚቀባውን ቻፕስቲኩን ወስዳ አስመረመረችው። በቻፕስቲኩ ላይ የተገኘው ዲኤንኤ በካንዲ ላይ ከተገኘው የወንድ የዘር ፈሳሽ ጋር አንድ ሆኖ ተገኘ። ዜናው ለካንዲ መልካም ቢሆንም ይህን ማስረጃ ግን በሁለት ምክንያቶች መጠቀም አይቻልም። አንደኛው ቻፕስቲኩ የዶክተር ጆንስ ለመሆኑ ማረጋገጫ የለም። ሁለተኛ መኪናው የተፈተሸው ያለ ፍርድ ቤት ፈቃድ ነው። አሁን ዋናው ጥያቄ ቻፕስቲኩ የዶክተሩ ነው ተብሎ ቢወሰድ እንኳን ከንፈሩና ደሙ ላይ የተገኘው ዲኤንኤ እንዴት ይተላየ ሆነ የሚለው ነው። ካንዲ የዶክተሩን ደም ለዲኤንኤ ምርመራ የወሰዱትን የህክምና ተቋማት የተሳሳተ ናሙና ሰጥቷል ስትል ክስ መሰረተችባቸው። በፍርድ ቤቱ የተገኘችው የዶክተር ጆን ሚስት ይቺ ሴት ሆን ብላ ትዳሬን ለመበተን ታጥቃ ተነስተዋለች ስትል ካንዲን በአደባባይ ዘለፈቻት። ለሶስተኛ ጊዜ ውዝግቡን ለመፍታት ተብሎ የተለመነው ዶክተር ጆን የደም ናሙናውን ለመስጠት አሁንም ተስማማ። በዚህ ሰዓት ግን ደሙን የሚሰጠው በካሜራ እየተቀረጸ በፖሊስ የፎረንሲክ ማዕከል እንዲሆን ተደረገ። ነርሷ ደም መውሰድ የፈለገችው ከዶክተሩ ጣት ላይ ቢሆንም ዶክተሩ ግን ክንዴ ላይ ካልሆነ ደም አልሰጥም አለ። ለምን ሲባል ጣቴ ላይ ደም ሲወሰድ ከፍተኛ የሆነ የጤና መታወክ ይገጥመኛል ሲል ምላሽ ሰጠ። ሰውየው በራሱ ፍቃድ ስለሆነ ደም የሚሰጠው ማስገደድ አይቻልም። ነርሷ የግራ እጁ ላይ ደም ለመውሰድ ሞከረች። ነገር ግን ክንዱ ላይ ምንም ደም ማግኘት አልተቻለም። በሌላ መርፌ ሞከረች፣ እንደምንም ጥቂት ደም ተገኘ። ነርሷ በወቅቱ ሁኔታው ያልተለመደ እንደሆነ ለኃላፊዎቿ ተናግራለች። እንደምንም የተወሰደው ደም ላብራቶሪ ላይ ሲቀመጥ ለዲኤንኤ ምርመራ በቂ ሆኖ አልተገኘም። ፖሊስ በሳይንስ ያምናል። የዲኤንኤ ምርመራ ከአንድም ሶስት ጊዜ አድርገው መልስ አላገኘም። ከዚህ በላይ አልሄድም ሲል ፋይሉን በድጋሚ ዘጋ። ካንዲ ተደፈርኩ ባለች ልክ በአምስተኛ ዓመቷ ከዶክተሩ መኖሪያ ቤት ውስጥ አንድ መረጃ አፈትልኮ ወጣ። የፖሊስም ጆሮ ላይ ደረሰ። ዶክተር ጆን የእንጀራ ልጁን በተለምዶ ማደንዘጃ እየተባለ የሚጠራው መድኃኒት እየወጋ ለዓመታት ወሲባዊ ጥቃት እየፈጸማት እንደሆነ የልጅቱ እናት የዶክተሩ ሚስት ማረጋገጥ ችላለች። በቤቱ ውስጥ በሚገኘው ቢሮ ብዛት ያላቸው ኮንዶሞችና የማደንዘዣ መድኃኒቶች መገኘት የሚስት ክስ ተራ ውንጀላ እንዳልሆነ ጥሩ ማሳያዎች ናቸው። ባሌ ዶክተር ጆን በካንዲ ላይ ወሲባዊ ጥቃት አልፈጸመም ብላ ካንዲን በአደባባይ ማዋረዷ አሁንም ድረስ ይቆጫታል። ፖሊስ በፍጥነት ዶክተሩ በቁጥጥር ስር እንዲውል ካደረገ በኋላ ከፍርድ ቤት ባገኘው ፈቃድ መሰረት የጸጉር የምራቅና የደም ናሙና እንዲወሰድ አደረገ። አሁን ደም የተወሰደው ከክንዱ ላይ ሳይሆን ጣቱ ላይ ነው። ከዶክተሩ የተወሰዱት ሁሉም የዲኤንኤ ናሙናዎች በካንዲ የመራቢያ አካል ከተገኘው የወንድ የዘር ፈሳሽ ጋር አንድ ሆነው ተገኙ። አሁን ሁሉንም ግራ ያጋባው ጥያቄ ካሁን ቀደም ከዶክተሩ ላይ የተወሰዱት የደም ናሙናዎች በካንዲ ላይ ከተገኘው የወንድ የዘር ፈሳሽ ጋር እንዴት ተለያየ የሚለው ነው። ታካሚውን ካንዲንና የገዛ እንጀራ ልጁን አስገድዶ በመድፈር ክስ ፍርድ ቤት የቀረበው ዶክተር ጆን ሽኒድበርገር ከደሙ ጋር በተያያዘ የተፈጠረውን ብዥታ ለማጥራት መናገር ጀመረ። እሱ የሕክምና እውቀቱን ተጠቅመው ከታካሚዎቹ መካከል የአንዱን ደም በመቅዳት በቀጭን የፕላስቲክ ቱቦ ውስጥ በማስገባት የግራ ክንዱ ላይ ቀብሮ ስለነበር ከአንድም ሶስት ጊዜ ደም ከክንዱ እየተወሰደ ሲመረመር በካንዲ ላይ ከተገኘው የወንድ የዘር ፈሳሽ ጋር ያልተመሳሰለው በዚህ ምክንያት እንደነበር ዶክተሩ ተናገረ። ለዚህም ነበር ለሶስተኛ ጊዜ ደም ለመስጠት ተስማምቶ ነርሷ ከጣቱ ላይ ደም ለመውሰድ ስትሞክር በፍጹም ክንዴ ላይ ካልሆነ በስተቀር ብሎ የተከራከረው። በመጨረሻም የሌላ ሰው ደም በፕላስቲክ ቱቦ ክንዱ ላይ ቀብሮ ሲያታል የነበረው ዶክተር ጆን ሽኒበርገር ታካሚውን ካንዲንና የእንጀራ ልጁን በመድፈር ወንጀል ጥፋተኛ ሆኖ በመገኘቱ በ6 ዓመት እስራት እንዲቀጣ ተወሰነ። ሰላም።